ስለሆነ የሰው ልጆች በክፋታቸውና ባመጻቸው ያለምን ዕድሜ እንዳያሳጥሩት ዛሬም ታሪክንና ዘመንን እያስቀጠልክ ነውና ተመስገን። በደላችን ኃጢአታችን ካመጣብን የቁጣ ትኩሳት ሁሉ በምሕረት ጥላ ጋርደህ ይህን ዘመን የምናልፍ የምንሻገር አልፈን የምናወራ ሰዎች እንድታደርገን ቅዱስ አባት ሆይ ረግረግ ከሆነ ከዚህ ዘመን አውጥተህ በዓለቱ ላይ እግሮቻችን እንድታቆም የጸናኸው አንተ እንድታጸናን አቤቱ እንጠይቃለን። ጌታ ሆይ ስልጣን ወደ ምድር እንዲመለስ ዓለም የክብር ቤት እንድትሆን ነውርና ኃጢአት ዝቅ ዝቅ እንዲል የሰው ልጅ ብርሃንና ጨለማን ክብርና ውርደትን የሚለይበት ጥበብ ከሰማይ እንዲወርድለት አቤቱ እንማጸናለን። ይህን ሁሉ ፍጥረት ዓለም ሰውና እንስሳውን ስፍር ቁጥር የሌላቸውን መላእክትን እንደ አንድ ሰው እንደ አንድ ስብዕና ታስተዳድረዋለህ። በእውነት ለችሎታ መመርመር ለጥበብ መፈተን የለብህምና ጌታ ሆይ ተመስገን። ተወዳጁ አምላካችን ሆይ የመሆንን ሕይወት እንድትሰጠን በእውነት እንድናምን በእውነት እንድናፈቅር በእውነት ተስፋ እንድናደርግ አቅም እንድትሆነን እንጠይቃለን። ይህን ዘመን በቸርነት አሳልፍልን ጌታ ሆይ። በኃይልም በጥበብም በጉልበትም በብልሃትም የሚታለፍ ዘመን አይደለም። ማለፍ ባንተ መሻገር ባንተ ነው። ኢየሱስ ክርስቶስ በተባለው ስምህ በስምህ ሰረገላ አሻግረን አቤቱ ሆይ ጻድቅ ወደ ስምህ ሩጦ ተሸሽጎ እንደሚያመልጥ ከፍ ከፍ እንደሚል ተጽፏል። እኛም ወደ ጸናው ስምህ እንገሰግሳለን። በስምህ አድነን፣ በስምህ የሚመሩን እንድትባርክ፣ ሕዝብህን እንድትባርክ፣ በስምህ የምድር ወገኖችን ሁሉ እንድትባርክ፣ ስልጣን በምድር ላይ እንዲመጣ፣ የቅን መሪዎች በምድር ላይ እንዲመጡ፣ ቀና ሕዝብን በምድር ላይ እንዲመጣ አቤቱ እንጸልያለን። የማናየውን የምታይልን፣ የማንሰማውንም የምትሰማልን፣ ዓይኖች በረድኤት የሚጠብቁን ሽፋሽፍቶች ሳይደክሙ እኛን የሚንከባከቡን ጌታ ይቅር እንደተባለ በስምህ እንደዳነ በእምነት ሊከብር እንደተጠራ ሰው ሆነን ምስጋና እናቀርብልሃለን። በመውጣት በመግባታችን በመተኛት በመንቃታችን ሁሉ ያንተ ጥበቃ ከለላና ቸርነት ምሕረትና ማዳን ከኛ ጋር ስለሆነ ለባሪያዎች ደግሞ በዚህም ዓለም በወዲያኛውም ዓለም የሁለት ዓለም ባለቤቶች ስላደረግከን በፍጥረታችንም ምድራዊና ሰማያዊ እንሆን ዘንድ ስለፈቀድህ በእውነት የመረጥክልን ሰውነት ክቡር ነውና እናመሰግንሃለን። መንፈሳችንን በጽድቅ እንድትቃኘው ልቦናችንንም በቅንነት በፍቅር እንድትሞላው አንተን በሚያስብ አንተንም በሚያዘክር ሕሊና ውስጥ መኖር እንድታድለን አቤቱ እንማጸናለን። ነቢዩ ዳዊት እንደተናገረው አቤቱ ንጹሕ ልብን ፍጠርልን፣ ላለፈው በደላችን ስርየትን ለሚመጣው ማንነታችን አቤቱ ንጹሕ ልብ አድለን። ቃል ከሰማይ እንዲመጣ በልተናው እንድንጠግብ በልተናው እንድንወዛ በልተናው ኃይል እንድናገኝ በልተናው ለስራ እንድንሰማራ ጸጋ ያግዘን። በአማኑኤል ስምህ በፈሰሰው ደምህ በተመታው ራስህ በተቸነከረው እጅና እግሮች በረገፈው መልክ በእንተ ማርያምም አሜን። ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ አንድ አምላክ አንተ እናከብርሃለን። የኃያላን ኃያል የነገሥታት ንጉሥ የአማልክት አምላክ አቻ መሳይ ተካካይ የሌለህ የእኛ ጌታ ስለ ቀኑ ስለ ውሏችን ስለ ረድኤትህ ስለ ድጋፍህ በሰላም ነፍሳችንን ስለጠበቅ ቃልህን ከሰማይ ስለላክልን ለአንተ ምስጋና ከልባችን እናቀርባለን። በዘመናችን
በሕይወታችን በሰጠህን ዕድሜ ሁሉ ፍርሃታችን አንተ ብቻ እንድትሆንልን ሰላምህን፣ ጥበቃህን፣ ከለላህን ለባሪያዎች እንድታበዛልን ወደ አንተ ወደ ፍቅር፣ ወደ አንተ ወደ መታመንህ፣ ወደ አንተ ወደ ኃይል፣ ወደ አንተ ወደ ብርታት ዕለት ዕለት እንድንጠጋ ባሪያዎች እንድታግዘን አቤቱ ሆይ እንማልዳለን። ጌታ እግዚአብሔር ሆይ ከአንተ በላይ ያደረግናቸውን ዛሬ ደግሞ በልካቸው በቦታቸው እንድናስቀምጥ አንተ ግን ልክ የለሽው ጌታ በዙፋንህና በመንበርህ እያየንህ እንድናመልክህ በእውነት እንጠይቃለን። ስለ ቸርነትህ ተመስገን፣ ስለ ምሕረትህም ያንተ ስም ብሩክ ይሁን። ሰምተህ የምትመልስ የኤልያስ አምላክ ከፍ ከፍ እናደርጋለን። በብዙ ረድኤት የከበብከን በልዩ ጥበቃ አውጥተህ የምታገባን አምላክ ቀኑን ከነ ፍላጎቱ ስለሞላህልን ይህንን ጊዜ ስለባረክ በመካከላችንም ደግሞ ልትገኝ ማንነታችን እንቅፋት ሳይሆን ስምህን እንድንጠራ ለቃል እንድንገኝ ለክብርም እንድንዘምር ስለፈቀድክልን ጌታ ሆይ እናመሰግናለን። አቤቱ ሆይ በእኛ መመስገንን የወደድክ ጌታ፣ በእኛ መካከል መሆንን የወደድክ አምላክ ስምህ ቅዱስ ይሁን። ልባችንን አለት በሆነው ቃል፣ አለት በሆነው ማንነት፣ በማይናወጠው ባህሪ ላይ እንድታጸናው እንድትመሰርተው እንለምናለን። የሚዋዥቁ ቀኖች እንዳይዋዥቁን፣ የሚያንገዳግዱ ዘመኖች እንዳያንገዳግዱን ልባችን አንተን በማመን የጸና ይሁን። እንደ ነቢይት ሐና ልቤ ጽኑ ነው፣ ልቤ ጽኑ ነው እገኛለሁ እንዳለች በጸና ልብ ለአንተ መገኘት ይሆንልን። አቤቱ የዘላለም አምላክ ቅዱስ የዓለም ተስፋ ስላሰብከን እንኖርባት ዘንድ ይህችን ቀን ስለፈቀድክልን ያጨለምከውን የምታነጋ ያነጋኸውን የምታስመሽ አምላክ ነህና ይህንንም ደግሞ ቀኑን የምንፈጽምበትን ሰርኩን ስለሰጠህን ለአንተ ምስጋና ይሁን። ልባችንን በአንተ እንድታጸናልን፣ በቃል እንድትመክረን፣ እንድትደግፈን፣ እንደገናም እንድትሰራን በስምህ እንማልዳለን። የዳርቻዎች ሁሉ አዛዥ፣ የጌቶች ጌታ፣ ለጉልላት ጫፉ ለመሰረት መሰረቱ የሆንክ ጌታ እኛ ባሪያዎችህን በምታስጨርስበት ሩጫ ስላስጀመርከን በፊት እንድንሆን ድምፅህን እንድንሰማ ከገበታ እንድንቆርስ የልጅነት ወግ ስለሰጠህን ታላቁ ስምህን እናመሰግናለን። ቅዱስ አባት ሆይ በደላችንን በብዙ ይቅር ስላልክ ድካማችንን በጸጋ ስላሰብክ በጠላቶቻችን ፊት ለፊት ራሳችንን በዘይት ስለቀባ ትግሉ ተገዳዳሪው ብዙ ቢሆን እንኳን ጌታ ሆይ የምትረዳ አንተ ከሺህ ሰራዊት ከእልፍ ጦር ትበልጣለህና እናመሰግናለን። እንደ ቸርነትህ